ሽዊት እንዴት ናችሁ? ናችሁ ወይ ደም የኔ እንኳን ደህና መጣችሁ። ሌላ እንነጋገር። ዛሬ ደግሞ ማውራት የምፈልገው አለ አይደለ፣ እንደዚህ ከትዳር ያው ከወጣችሁ በኋላ ወንድም ይሁን ሴት ማለት ነው። እና እናንተ በቅርብ በጣም ጓደኛ የምትሉት ሰው የወንድም ጓደኛ ይሁን የሴትም ጓደኛ አለ አይደለ፣ ብራዘርሊ ሲስተርሊ ጓደኛ ማለት ነው። እና እንደዚ አይነት ሰው የእነሱ ስራ ምንድን ነው? በእንደዚ አይነት ሰዓት ላይ ለእናንተ ምንድን ነው የሚያደርጉት ያሉት? ወይስ የሚደረጉ ነገሮች አለ አይደለ? እና ሁሌ ደግሞ እንዳልኩት ዲስክሌመሬን ማድረግ እፈልጋለሁ። እኔ ፕሮፌሽናል ሆኜ ሳይካትሪስት ሳይኮሎጂስት ሆና ሆኜ አይደለም ይሄንን የማወራው ነገር። እንዴት ነው እኔ ከራሴ ከሆነው ፐርሰናል ነገር ጋር እና ኮመንም የሆኑ ነገሮች ናቸው፣ ግን ቢሆንም ደስ የሚል ነገሮች ምናምን ማለት ነው። በእንደዚህ አይነት ሰዓት ጊዜ ቤተሰብም ቢኖረን ምን ቢለን ቤተሰብም አጠገባችን ቢሆን፣ አንዳንድ ጊዜ ደግሞ ለጓደኛ የምንነግረውን ነገር ለቤተሰብ አንነግርም። እና ስለዚህ ጓደኞች ምንድን ነው ያላቸው ሚና? ፖለቲካ እንዳታረጉት ደግሞ ያላችሁ መጫወቻ ሚና ምንድን ነው? እና እሱን ነው ትንሽ የወረቀት ይዣለሁ እዚህ ጋር፣ ምክንያቱም ብዙ ጊዜ ድራማ ምናምን ስሰራ ምናምን እዚህ ላይ ነው አይዲያውን አደርግና እንደዚህ ካየሁትኝ በኋላ በቃ ተረት ተረት ነው አልኳችሁ። እና በመጀመሪያ ደረጃ መደረግ ያለበት ብዬ እኔ የማስበው ምንድን ነው፣ ጓደኞች ያ ሰው በእንደዛ አይነት ቦታ ውስጥ እያለ በዛ ላይ ደግሞ ትኩስ ሰዓት ላይ ከሆነ መደረግ ያለበት ማዳመጥ። በቃ እንዴት ነው አንዳንድ ጊዜ የሆነ ነገር እንሰማና ቶሎ ወደ ምክር እንሄዳለን፣ ወይ ለመምከር ወይንም ደግሞ ለማረም ምናምን ነገር። አንዳንድ ጊዜ ያ ሰው ያለበትን ቦታ እኛ ላናቅም እንችላለን፣ ደርሶብንም ላያቅ ይችላል። እና ያንን ጓደኛ መስማት ወይንም ደግሞ አንዳንዴ መጠየቅ ትችላላችሁ። እንዴት ነው በአሁኑ ሰዓት እንዴት ነው ከኔ በጓደኝነት ምንድን ነው የምትጠብቂው ወይ የምትጠብቀው? ምን ላደርግልህ? አለ አይደለ? ዝም ብዬ እንድሰማህ ነው እንድሰማሽ ነው የምትፈልጉት ወይስ ምክሬን ነው? በቃ አለ አይደለ? ቀስ እያላችሁ ምናምን እንጂ አንዳንዴ ሰው ደውላችሁ እናንተ በቃ ልትተነፍሱ ስትሉ ያ ሰው የእናንተን አንድ ነገር ብቻ ሰምቶ ሁለት ሰዓት ሙሉ በእናንተ በምክር አድርጓችሁ ስልኩ ይዘጋል። እና ስለዚህ ብዙ ጊዜ ጥሩ ይመስለኛል ማዳመጥ። ምን ማለት እስቲ ደግሞ ሌላው ምንድን ነው? እንደዚህ ገርማችሁ ነገር እንደዚህ ከቸከቸኩ በኋላ ይሄን ራሱ ለማንበብ አንድ ሰዓት ነው የሚፈጅብኝ። ኦኬ ኦኬ። ስልክም አዎ፣ በስልክም ይሁን አለ አይደለ፣ በአካል እንደዚህ መረዳዳት ሰው ይችላል። ብዙ ጊዜ እኔ ትዳር ላይ ያለሁኝ በሚሊተሪ ምክንያት ሁሌ የምንመደብበት ቦታ ትንሽዬ ቦታ ምናምን ናቸው አለ አይደለ፣ ከከተማ ሁለት ሰዓት አንድ ሰዓት ምናምን ሁሌ ደራቅን ነው። እና ስራ እንደዛ ስለነበረ ብዙ ጊዜ ጓደኞች እኔ በስልክ ነው የማገኘው፣ ወይንም እንደዚህ ቪዚት ከተደራረገን እንጂ ጓደኛ አላገኘውም ነበረ አለ አይደል። እኔ በጣም ልክ እንደ ወንድ ጓደኛ እንደ ሪሌሽንሽፕ ነው የማየው ጓደኝነትን። ስለዚህ ላይክ ዝም ብዬ ለፋን ብዬ ያንንም ይሄንንም አልጠጋም ምን አልልም። በዛ ላይ ላይክ ፕራይቬትም ስለሆናችሁ ብቻ ሳይሆን አለ አይደል ላይክ በሩቁ ወይ ያዝ ምናምን ነገር እንጂ ላይክ ዝም ብዬ ቶሎ ጓደኛ ይዤ በቃ ሲዝናል የሆነ ጓደኛ ማብዛት አልወድም። እና ካለ እንደዛ ሰው አሪፍ ነው። እና ማዳመጥ አለበት ጓደኛ በምንም አይነት ደረጃ ቢሆን። እስኪ ጥሩ አዳማጭ መሆን ከእናንተም ምን እንደሚፈልጉ አሱ ብያለሁ። አንድ ደግሞ ምንድነው ሌላው ማለት የምፈልገው ብዙ ጊዜ ላይክ አሁን አንዳንድ ጊዜ ሰው ሲፋታ ማለት ነው መናገር ላይፈልግ ይችላል፣ ሼር ማድረግ ላይፈልግ ይችላል። አላለም በቃ ሁሉንም ነገር መናገር ላይፈልግ ይችላል። እኛ ደግሞ እንደዛ ሲሆን ለምንድን ነው ይሄ ሰው ለእኛ የማይነግረን እነሱ እንዲህ ተለያይተው ምን ብለው ለምንድን ነው ለእኛ የማያዋዩን ምናምን ነገር ብሎ ሰውን መቀየም ወይ መናደድ ጥሩ አይመስለኝም። አላለ እኔ አሁን የሆነ ሰው ላይ የሆነ ነገር ውስጥ ከባልጋ ወይ ከሚስት ጋር አንድ ሰው ችግር ካለ ያ ጓደኛ ደግሞ የምቀርበውን ሰው ቢሆን ማለት ነው ለምን ቤስት ፍሬንድ አይሆንም? ያ ሰው ካልነገረኝ ያንን እኔ ቤስት ፍሬንድ ሻለው እንዴት ለማትነግረኝ ምናምን ብዬ አልጮህም። አለ አይደለ ምንም ችግር የለውም። ያ ሰው ድንገት ያንን ነገር ለእናንተ ለመናገር አልደረሰም ማለት ነው። እና ያንን እንዴት ነው ማወቅ አለብን እኛ ብዬ አስባለሁኝ። እና እሱን ነው እዚህ ላይ ያደረኩት። አሁን እዚህ ላይ ባልጽፍ ኖሮ እውነት ለመናገር አላስታውሰው። እናት ከሆናችሁ በኋላ ለምን እንደሆነ አላውቅም ሜሞሪ ሎስ ይመጣል ከልጅ ሞረድ። የሚቀጥለው ደግሞ ምንድን ነው እንዴት የአንድን ሰው እንትን እንዳትወስዱ ሳይድ አትወሰዱ አለ አይደል። ለአንዱ ሰው ማገዝ ለአንዱ ሰው ማገዝ እና ያንን ሰው በቃ አሁን ለምሳሌ ጓደኛችሁ መጥተው ብዙ ጊዜ አሁን እኔ ለምሳሌ ማለት ነው በእኔ ከሄድኩኝ የእኔ ጓደኞች ያው ኤክሴን የሚያውቁታል ወይም እነሱ የሚያውቁኛል
ግን የሱን ቦታ ወስደው ወይ የኔን ቦታ ወስደው እኔን የሚያጥላሉኝ እኔ በቃ ላይ ቃል አይደለ እሱን ብቻ አዳምጠው እኔን አለ አይደለ በቃ ምንም ነገር እያገለሉ ወይ ምንም ይሉ ከሆነ በጣም ከባድ ነው ይሄና ሁለቱንም ለማዳመጥ መሞከር አለብን አለ አይደለ አንቺን አዳምጨሻለሁ ለምን አንድ ላይ ሆናችሁ አላናግራችሁም ምናምን አንዳንድ ጊዜ አንዳንድ ሰው እኮ መጥቶ እሱ እንዲያርጉኝ የራሱን ነገር አይናገርም ብዙ ጊዜ የዛ ሰው ብቻ ነው የሚያወራው አለ አይደለ አንዱ ሰው ግን ዲል ብሬከር የሚሆን ነገር ካደረገ እሱ የራሱ የሱ ጥፋት ነው ግን እናንተ ደግሞ በሌላ ነገር እንዴት ነው ብቻ ሁኔታ አለ እናንተም ቢሆን ያደረጋችሁት ነገር ሊኖር ይችላል ግን ሁሌ ራሳችንን አቅልለን ያዛሰው ነው አላረለ የሆነ እንደ ኮምፒቲሽን ይሆናል ለማሸነፍም ይሁን ምን ይሁን እኔ አላቅም ብቻ ግን ያን ሰው ለማስጠላት በጓደኛም በቤተሰብ ምናምን መጣጣር ምን ማለት በጣም መጥፎ ነው እና ጓደኛም ቢሆን አሁን የጓደኛ የመታ ስለባሏ በጣም መጥፎ ነገር አርታይም ሊሄድ ነው ምናምን ነገር ብትለይ ኦኬ የእሷን ሰምቻለሁ ግን እሱስ ታዲያ እንዴት ነው አንቺስ ምን ያደረግሽው ነገር አለ አላ ከባድ ነው እንዲህ ያለ ነገር እውነት ለመናገር ግን ደፍረን ግዛ ማድረግ ያለብን ይመስለኛል እኔም ቅርብ ጓደኛ ካልሆነ ለማድረግ ይከብዳል ግን የቅርብ ጓደኛ ነው የምትሉት ደግሞ ምንም እንዲህ ሊያስፈራችሁ አይችልም አለ አይደለ እስቲ እሱስ ምን ይላል ላናግራችሁ ሁለታችሁንም አንድ ላይ አለ አይደለ ለማስታረቅም ድንገት እንዳልኩትኝ ትኩስም ይሆን ምንም ቢሆን ለማስታረቅ ስለሆነ መጀመሪያ ሰምሆን ያለበት ስለዚህ በቃ እነሱን በቃ ሁለታችሁንም ላናግራችሁ ምናምን ማለት አለ አይደል እንጂ አንዳንዴ ደግሞ ይህ ጋስ ላይት ይባላል እዚህ አለ አይደል ማጋጋል አጋግላችሁ እሱ እንደዚህ ምናምን በቃ ላይክ አለ አይደል ነገሩን አባብሶ ጭራሽ ያ ሰው አንዳንድ ጊዜ እኮ መጣላትም ገና ላይፈልግ ይችላል ግን በጓደኝነት አለ አይደል ጓደኛዬ ምን ትለኛለች አይፈልገውም ምናምን ግን እንደዚህ ስልኳን ይዛ ቴክስት እስኪያደርጋት እስኪደውል እየጠበቀች ነው ግን ላይክ ለጓደኛ አለ አይደለ ወይም ለቤተሰብ እንትን ማለት አለባት በተርታ እኔ ሲሪየስ መሆን አልችልም እስቲ ሌላ ደግሞ እንግዲህ እንትኑም ብያለሁ ማጋጋሉ በጣም በቃ ብዙ ነገር የሚያበላሸው ሰው ከተጣላ በኋላ የሚያጋግል ጓደኛ ነው ወንድም ቢሆን ላይክ አለማጋጋል ነው አለ አይደለ በቃ እንዴ ያስቺ ሴት ነገር ምናምን የራሷ ጉዳይ ደግሞ እቺ ምን ትመስላለች ድሮም እኮ እኔ አትሆንም ብዬ ነበረ ምናምን 10 ዓመት ወይም 15 ዓመት ተጋብቶ ከተፋቱ በኋላ እኔ ነግሬ ነበረ ቢባል ምን ዋጋ አለው ግን አለ አይደለ በቃ እንዴ ምንድነው እናንተ ይሄን ሁሉ ጊዜ አብራችሁ ቆይታችሁ 2 ዓመትም ይሆን 3 ዓመት እናንተ ብዙ ጊዜ አብራችሁ አጥፍታችኋል እስቲ እንደው እኔ እናንተን ማስታረቅ እችላለሁ ወይ እስቲ ምንድነው ምናምን እንጂ ለጓደኛ ብቻ ሳይወስዶ ማጋጋል በጣም መጥፎ ነገር ነውና ሌላውም ነገር ደግሞ እምነት በጣም ያስፈልጋል በዚህ ሰዓት ላይ አሁን እኔ ለምሳሌ ሼር ላደረኩት ሰው ሄዶ እንደማይለፈልፍ ስላወቅኩ ማለት ነው አላል በቃ የሆነ የእናንተን የምትነግሩትን ነገር ሄዶ በቃ ለዛም ለዚህም ምናምን እናንተ በቃ የሆነ ቦታ ስትሄዱ ምናምን ይባባሉባቸዋል ላይ አላለ እንደዛ ላይ የሆነ ሰው እናንተን አምኖ እናንተን በቃ ኦፕን ሆኖ መጥቶ ለእናንተ የነገራችሁን ሰው አላለ በቃ በየመንደሩም እየሄዱ እንዲህ ነገር መርጨት ምናምን የሰውን ጥሩ አይደለም እና ከዛም አቴንክ መቆጠብ አለብን ብዬ አስባለሁ ክላሲክ ካላልኩማ አለማጋጋል ብያለሁ እዚህም ላይ እዛም ላይ ነው የጻፉት ጋስ ላይት ሁለቱንም መምከር ብያለሁ ያ አንዳንድ ጊዜ እንዳልኩት ኮምፒቲሽን ሰው እየመሰለው ነው መሰለኝ በቃ ላይ ያንን ለማስጠላት ይሄም በቃ ለማሸነፍ የሚሆን ነገር እንዴት ነው ሰልፊሽነት ነው ስፔሻሊ ልጅ ካለ በኋላ እኔ ደግሞ ይሄንን የማወራው ልጅ ስላለ ነው እንጂ ያው ልጅ ባይኖር ነው እዚህ ቁጭ ብዬ ላይ ኤክሴፕት ግን በእውነት ያው ስቲል ኮፒያረት ስለማድረግ ስቲል ላይክ ነው ፖዘቲቭ የሆነ ሪሌሽንሽፕ መኖር ስላለበት ምናምን ነው እነዚህ ነገሮች የምማወር ያለሁት እስቲ ደግሞ ለማስጠላት መሞከር ጓደኛ እና ጓደኛ ደግሞ እንዳልኩት መካሪ መሆን አለበት ከሁለት ሰው ከተጣላ በኋላ አንዱ ይሁን አላግባብ ነገር ሲያደርግ ወንድም ይሁን ሴት ያን ሰው ቼክ ማድረግ አለበት እንዴ ምን ጭንቅላት የለህም እንዴ ምን ሆነ ነው እንደዚህ እችን የመሰለች ምናምን አተዚህ ምና አትንዘላዘል ምናምን አለ አይደለ በቃ ላይ አንዳንድ ምክር በጓደኝነት አለ አይደል ውይ አንተ ጎበዝ በቃ ማን እያሉ ላይ ማስቀጠል ጥሩ አይደለም እኛም መናገር አለብን የምታረገው ነገር ጥሩ አይደለም ላይክ ስነ ስርዓት ያዢ ላይክ አንቺ ምንድን እንደዚህ የምታደርጊው አለ አይደል አንዳንድ ሰው ደግሞ ላይክ ከተጣላ በኋላ ልጁን እንደ እንትን እንደ በቃ ላይክ
እኔን ስለጎዳኝ ወይም ከኔ ጋር ስለተለያየን ላይክ ልጆቹን ማገት ወይም ይሆን ልጆቹን በቃ መጥፎ ነገር ማድረግ ምን ማለት እንደዚ አይነት የሚያደርግ ሰው ስታዩ ላይክ ጓደኛም ቢሆን እውነት ለመናገር እኔ አሁን ጥሩ አባት ሆኖ ልጆቹን የሚፈልግ አባት እያለ ጓደኛዬ ግን ላይክ ልጆቹንም እንዲህ ያደርገኝማ አቃጥሚ ልጆቹን አያት ምናም ብሎ ላይክ አለማሳየት ምን አለማለት ትክክል አይደለም፣ በእኔ ማለት ነው። አይ እንደዛ ትክክል አይደለም። ያን አሁን እኔን ካልፈለገኝ አንድ ነገር ነው፣ ምንም ሀዝ ነቲንግ ቱ ዱ ከልጆቹ ጋር። ስለዚህ ልጆቹን እስከፈለገ ድረስ እንዴት ነው ላይክ አንቺ እንደዚህ አክት የምታደርጊው? በቃ ከልጆቹ ጋር ይኑረ ሪሌሽንሽፕ፣ እናንተ አትደራረሱ። አለ አይደለ እንዳልኩት አንድ ሰው መኖር አለበት። ለምሳሌ ላይክ ሁለት ልጆች ሰዎች መግባባት ካልቻሉ በቃ ለምን እኔ አንቺ እሱ ሲመጣ የምትናደጂ ከሆነ ወይም እሱ የሚናደድ ከሆነ ልጅ ስትቀባበሉ ወይ ምናምን እኔ ልርዳችሁ። ብቻ የሆነ ሰውን ማዋረድ አለብን። እንዲህ መጥፎ ነገር የሚያደርግ ከሆነ ማዋረድ አለብን። ወንድም ቢሆን ይገባታል እንኳን አደረጋት ምናምን ነገር ሳይሆን መጥፎ ነገር ከሆነ ያደረገው እሱንም ላይክ አዋርዷቸው። ምክንያቱም ላይክ አንድ ሰው እንዴት ነው እኛ ፍቺ ብለን ከሁሉንም ነገር አሟጣችሁ ጨርሳችሁ ነው ለምትፋቱት? እሺ ሰው ከተፋታ በኋላ በቃ ይሄ ነው መፍትሄው የኔ እናንተ ወይም እኔ እና አንቺ መፍትሄ ይሄ ነው ብለን ካልን በኋላ እንዴት ነው መፍትሄ የማይሆነው? ተለያይታችሁም ያው የነበረው ነገር ከሆነ በጣም መጥፎ ነው። አለ አይደል ላይክ አሁን እኔ ለምሳሌ እኔ ራሴን አሞኝ ምን ብዬ ላይክ መድኃኒት ብውጥ ለራስ ምታት መድኃኒት ብውጥ እና እኔን እንደማሻል እግሬን ቢያመኝ በጣም ነው የሚገርመው አይደለ? ስለዚህ ይሄንን ደግሞ በቃ አይ ለኛ የሚበጀን መለያየት ነው፣ ተለያይተን በሰላም በቃ ልጆቻችን እናሳድግ ብለን ከተለያየን ያ መለያየት በሰላም ልጆቻችንን ሊያሳድግልን ይገባል ማለት ነው። እኔ እንዴት ብዬ እንደምነግር ምክንያቱም የሆነ ያሳፍራል። እኔ አሁን በቃ እኔ ተለያይተን ነው በቃ እንደዚህ በሰላም መኖር ያለብን፣ ተለያይተንም ሰላም ከሌለን ችግር ነው። እና እንደዛ ለማለት ፈልጌ ነው። ሌላ ምንድን ነው እስቲ የመጨረሻ ሀሳብ አለ መሰለኝ። ወሬ መንደር ላይ ምናምን አትወጩ ብያለሁ ኦልሬዲ። ጓደኝነት ትልቅ ጓደኝነት ትልቅ ነገር ነው። እንዴት ነው የሰውን አንዳንድ ጊዜ በእውነት ለመናገር አንዳንድ ሰው ምንም ቢሆን አንድ ጓደኛ አለው የሚሰማው ጓደኛ አይደለ? የዛ ሰው ምክር የሚያከብር በቃ ይሄ ሰው ያለኝ እውነት ነው እንደዚህ ነው ማድረግ ያለብኝ ብሎ የዛን ሰው ሀሳብ የሚቀበል ሰው ከሆነ አለ አይደለ? አሁን እንደዛ አይነት ጓደኛ አለኝ። እንደዛ ከሆነ አከብራለሁ ያን ሰው። እኔ ካላከበርኩኝ የዛን ሰው አስተሳሰብ ምን ሄጄ አስለፈለፈኝ አለ አይደለ? ሄጄ ግን የልቤን ከተናገርኩኝ ምን ካልኩኝ ያ ሰው ደግሞ በቃ የሚለኝን ነገር የሚመክረኝን ነገር እንዴት ነው አስብበታለሁ፣ ባላረገውም ግን አስብበታለሁ። እስቲ ደግሞ በቃ ሌላ ያልኩትኝ ያው ሚስጥር መደበቅ ምን ማለት ለጓደኞቻችሁ ምናምን ነው። ሌላ እንደዚህ ሀሳብ ከመጣ ጨምሬ ክፍልነቱን አናረጋቸዋለሁ። እኔ ክፍል መጫነሰኝና ግን እነዚህን ነው ላይክ ለማለት ምናምን የምፈልገው። ይሄንንም ያው ብዙ ነገሮች አንዳንዴ ያው እኔንም ባያጋጥሙኝም ግን ሁሌ አንዳንድ እንደዚህ ቢሆንስ ኖሮ ላይክ እንደዚህ እኮ ምናምን ምናምን ብዬ የሆነ ሲቹዌሽን ውስጥ ሆነ የማስባቸውንም ነገሮች ምናምን ነው እንደዚህ ቪዲዮ ምናምን የምሰራባቸው። ላይክ ሼር ሰብስክራይብ ማድረጋችሁን ደግሞ እንዳትረሱ በሉ።